ምንድን ነው የምሰማው? ታገኛለህ። አሜን አትልማ? የተኛው ያጣችሁን ነገሮቻችሁ ለዛሬ አንድ ቃል አለኝ። ታገኛለህ። አንዳንዱ ሰላሙን ያገኛል፣ አንዳንዱ ስራ ያገኛል፣ አንዳንዱ ቤተሰቡን ያገኛል፣ አንዳንዱ ልጅ ያገኛል። እስኪ እጅ ከፍ አድርግና አገኛለሁ በርስ አንድ በኢየሱስም ታገኛለሽ። ለብዙ ዓመት የቆየ ይሁን ለብዙ ጊዜ የጠፋ ይሁን አሁን ሰሞኑ ያጣሽው ይሁን ምን ጉዳይ ይሁን ጌታ ግን እንዲያለኝ ነው፣ አሁን በቅርቡ ታገኛለሽ። አሁን በቅርቡ ታገኛለ፣ በኢየሱስም ታገኛለሽ። ኢየሱስ ጌታ ነው። ያልተመቸሽ፣ ያልተጽናናሽ፣ ደስታ ያጣሽ፣ ክብር ያጣሽ፣ ሰላም ያጣሽ፣ እረፍት ያጣሽ፣ ልጅ ወልደሽ ማሳደግ ያቃተሽ፣ ልጄ በህይወት አለ ወይ የለም ያልሽ፣ በስቃይ ውስጥ ያለሽ፣ እኔ ዛሬ እጸልያለሁ። በ2003 ላይ ልጅ ወልደሽ ማሳደግ ከአቅምሽ በላይ ሆኖ ለሰው ሰጥተሽ አይዞሽ ናይስት ትንሽ እስቲ ሜላታታ ኮላ ሮዜ ለተኬ ፓፓሳኮሪ አይዞሽ። እኔ የምልሽ አይዞሽ፣ እንዴት ነሽ? ልጅ ማሳደግ አቅቶሻል? አንቺም ከምንም በላይ 2003 ላይ ልጅ ወልደሽ ነገሮች ሁሉ ግራ ገብቶሻል። ማኑ ስምሽ? ዳንሴ። እንዴት ነሽ? እግዚአብሔር ይመስገን። ሁሉ ሰላም ነው? ሁሉ ሰላም ነው። የገረመ ልንገርሽ፣ አንቺው ከመከራ ብዛት የተነሳ በሰዓቱ ልጅ ስትወልጂ ራሱ አትፈልጊው ነበረ። ከጭንቅና ከመከራ የተነሳ ማትፈልጊው ባል ያገብተሻል። ያገበሽው ባል ሙስሊም ነው። ስሙ ኑሪ ነው አይደለም? የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላም ምንጭ አንተ መቻታ ኮራ ሲሆናት ና ስቲ አንዴ ሜላታ ኮራ ዝነተክ ለሰው የማይቻለ እግዚአብሔር ይቻላል። አይዞሽ። ከዛ የተነሳ ቤተሰብ ሁሉ ጠላሽ፣ ሶን አጣሽ፣ መግቢያ አጣሽ። አንድ ታላቅ ወንድምሽ ብቻ አይዞሽ ብሎ ባለው በሌላ አቅም እሱ ደክሟል። ነገሮች ሁሉ ግራ ገብቶሻል። ደግሞ የአንድ ልጅ ያቺ ልጅ ከወለች በኋላ ማለት ነው ከባለች ጋር ደግሞ ተፋታችሁ፣ ከኑሪ ጋር። ከዛ ደግሞ ሌላ ባል አገባሽ። አሁን ከተወሰነ ጊዜ በኋላ አሁን ልጅሽን ለማሳደግ አቅም አለሽ፣ ግን ልጅሽን አተሻል። እኔ ግን የማየው ጉዳይ ልንገርሽ፣ ልጅሽን እኔ የማየው ማለት ነው በአሜሪካ ስቴት ነው የማየውም፣ በፈረንጅ እጅ ነው የማያት። አንቺ ለፈረንጅ ሰጠሻት? ለፈረንጅ ማለት ነው። አሁን ምንም ወሬ የለም አይደለም። ዘርግጅሽን አንቺ ቤተልሔም መሲ በኛዋ ሴት ቅስቃዛውን ክረምተ ሩቃይታ ድርሷን ሰፋች መከራውን ቀደመች እኔም እንደሷ በኢየሱስ
በኢየሱስ ተደስቻለሁ በኢየሱስ ተደስቻለሁ ሐዘንን ቀድሜ ዋለ ጭንቀትን ቀድሜ ዋለ ተድላን ቀድሜ ዋለ ስኬትን ቀድሜ ዋለ It is time in jantane It is time in jantane Nagar bi mola Nagar bai mola It is time in jantane Ye salam in jantane Ye salam in jantane Nagar bi mola Nagar bai mola Ye salam in jantane ያውልሽ በደንብ ስሜ ስለ ኡነት ልጅሽ ወደ አንቺ ትመጣለች አሜን በተለም ትመጣለች አሜን መፈልገው እሱ ኑሪ ነው እንዳውን እሱ አፋርከለ ታይሱ ዘርግና አንተ አሸናፊ አይ አሸናፊ ስሜ ስማ ቁርጥን ይወቅ ቁርጥህን ወቅ በተለም ትመጣለች እንግዲህስ በይ እንግዲህስ ካንግዲስ ሃሌሉያ ቤቲን ከኑሪ ቤቲን ለኑሩ ቤቲን ከኑሪ ቤቲን ከኑሩ ደግሞ ካንተ ደግሞ ካንተ ያብስራና ያብትዋ ቀድሜ ተደስቻለሁ ቀድሜ ተደስቻለሁ በኢየሱስ ተደስ አሸናፊ ማለት ያሁኑ ባለሽ ነው አይደለም? ያሁኑ ባለሽ ነው። ከሱ ሁለት ወልደሻል። አንደኛው ያብስራ፣ አንደኛው በጸሎት። የት ናችሁ ነው ዛውን? እንደሱ ማፋርክልን። እህ? አፋርክልን። አለ ጌታ እግዚአብሔር ከዛሬ ጀምሮ አለ ልብሽ አይወርቅም አለ። አሜን። ልጅሽ ትመጣለች አለ። አሜን። ይሄን ብቻ አይደለም ማቻቱ ካላሮች። አሜን። የገረመኝ ልንገርሽ ዛሬ አንቺ 2003 ላይ ያቺ ልጅ ወልደሽ ከቤተሰብ ሁሉ ባዶ ሆነሽ እስከ ዛሬ ድረስ እዚህ ጋር አንቺ ልጆች አሉሽ እኮ ልጆች አሉሽ ግን ሁሌ ታለቅሻለሽ ሁሌ ታዝኛለሽ ሁሌ የምሰም ባዶነትሽ ነው ድንገታ እንዲህ ያለኝ ነው እሷ ትመጣለች አንቺም አሸናፊም ያብስራም በጸሎትም ሁላችሁ ኑሮቹ አመርካ ይሆናል አሜን በደም ባልሰማሽ አይደለ አንቺም በእሷ ምክንያት እያዘሽ ነው እያለቀስሽ ነው ወይኔ ልጄ እያልሽ ነው በህይወት አለች ወይ የለችም ነው ኦሶ እንኳን በህይወት ነው ያውልሽ በህይወት አለች በእሷ ምክንያት ከኢትዮጵያ ጉጪ ወደ አሜሪካ ትሄዳላችሁ አለኝ ህንታ ጭብጨባ ወይ
ኧረ ኢየሱስ ልዩ ነው፣ የኔ ኢየሱስ ልዩ ነው። ሃሌሉያ። ሰላም በይስቲ። ይሄ እጄ ባንቺ ላይ አለኝ የለም? የኔ እጅ ይዘሻል አይደለም? እጄ ይዘሻል፣ እጄ ይዘሻል። እኔ ልክ እንደዚህ ነው ቤቴ የማያት። ቤቴ ትመጣለች፣ ወደ አሜሪካ ትሄዳላችሁ፣ ታሪካችሁ ይቀየር በኢየሱስ። ደግሞ ታገለግያለሽ። ጌታ ሞገስ ይሁንልሽ። የበቻዬ ሆኖላችኋል በኢየሱስ ስም። ሃሌሉያ። አንድ ቃል ላውጣላችሁ። ከቤታችሁ ወጥቶ የጠፋ ወንድም ይሁን አባት ይሁን አጎት ይሁን አክስት ይሁን፣ እኔ ዛሬ አንድ ቃል አውጣለሁ። ኤሪቆ ያለው የእናንተ የቤተሰብ ወሬ በቅርብ ጊዜ ውስጥ መስማት ይሆናል፣ መስማት ይሆናል። በኢየሱስም ቤተሰቦች አልሞቱም፣ በሕይወት አሉ፣ ይመጣሉ። አሹ